ሰላም ጤና ይስጥልኝ ውድ የዚህ ቻናል ቤተሰቦች እንዴት ናችሁልን? ለዛሬ ይዘንላችሁ የመጣን ምንድነው ወጣ ያሉ ነገር ምናቀርብበት አንዳንድ ፕሮግራም አለ ገራሚ ሚል ማለት ነው። ይሄኛው 7ኛው ፓርት ይዘንላችሁ መተናል። ለዛሬ ይዘንላችሁ የመጣን በምን ዙሪያ ነው? በምግብ ዙሪያ ማለት ነው። በምግብ ዙሪያ ሆኖ በጣም የገረሙንና በጣም ያዝናኑን ቻናሎች ናቸው። አንድ ሁለት ቻናል ከኢትዮጵያ ባህል ጋር የሚሄዱ ናቸው። በርከት ያሉ አሉ ግን ከኛ ባህል ማይሄዱ ናቸው። ግን አንድ ሁለቱ መርጠንላቸዋል። እነዚህ የመረጥናቸው ምንድን ነው? በምግብ ዝግጅት ሆኖ እና በእንደዚህ አይነት ዙሪያ ነው። በጣም ተወዱታላችሁ የሚል ግምት አለን። የመጀመሪያው ቻናል Love to Eat ነው የሚለው 400,000 ሰብስክራይብ አለው። ወደ 137 ሚሊዮን ተከታይ ያለው ቻናል ማለት ነው። ይህ ቻናል ዲስክሪፕሽን እናደርግላችኋለን። ቻናሉ ቪዲዮ የምትለው ምልክት ያደረኩባት እዛ ላይ ትከፍቷትና ልክ ቪዲዮ የሚለው ትከፍቱትና ወደ ታች ትወርዳላችሁ። በርከት ያለ ምን አለው? በርከት ያለ ቪዲዮ አለው። ታምኔሉ ምንም ጽሑፍ የለውም፣ ታይትል ግን አለው። የራሱ ምግብ ብቻ ነው ያለው። ደስ ያላችሁ አይናችሁ ላይ የገባ ደስ ያላችሁ ነገር አንዱን ትከፈቱትና እዩት። ከዛ ሁሉን ቪዲዮን አትዩት፣ እየጎተታችሁ እዩት ማለት ነው። አንድ ሁለት ሶስት ሚሆን እየከፈታችሁ ቪዲዮ እየጎተታችሁ እዩት። ይህ ቪዲዮ በሶስት ሳምንት ውስጥ ዛሬ እኔ ጃንዋሪ 30 ነው ይህ ቪዲዮ መሰራ ያለው። በሶስት ሳምንት ውስጥ ስንት አገኘ ማለት ነው? 2.3 ሚሊዮን ቪው አገኘ ማለት ነው። እና ቻናሉ በጣም ምን አይነት ነው የሚሰራው? እስኪ ቪዲዮዎቹ መርጠው አንድ ሁለት ሚሊዮን መርጠው አለፍ አለፍ እያሉ እየጎተቱ መጀመሪያ መግቢያው ላይ እዩት ለአንድ 30 ሰከንድ፣ ከዛ በኋላ ጎተት ጎተት እያደረጉ እስኪ እዩት። እና ቻናሉ እንታይ ዲስክሪፕሽን እናደርግላችኋለን። እስኪ ምን አይነት ቻናል ነው ብላችሁ እራሳችሁ የመጀመሪያና ሁለተኛው አለ የመጀመሪያ ቢያንስ ሁለት ሶስት ቪዲዮ እየጎተታችሁ ይለትና በጣም የገረመን ቻናል ነው። ለካ እንደዚህ ያለ ይሰራል ቪዲዮ የሚል የሚያሰኝ ነገር ነው። በጣም የሚገርመን አንዳንድ ሰው ምን አይነት ፕሮግራም ልስራ ምናምን ይላል አይደል? እስኪ እዩትና በጣም ተወዱታላችሁ የሚል ግምት አለን። የዛሬ ይህ ነበረ። እኛ ጋር በነበራችሁ ቆይታ እናመሰግናለን። ደህና ሁኑልን። አሁን ከእኛ ጋር ባደረጋችሁ ቆይታ በጣም አመሰግናለሁ። ላይክ፣ ኮሜንት እንዲሁም ሰብስክራይብ በማድረግ ድጋፋችሁን ለሰጣችሁን በሙሉ በጣም አመሰግናለሁኝ። አዲስ ለሆናችሁ ደግሞ የደወል ምልክት ተጫኑ። እያፍ ለቀጣይ ይጠቅማችኋል ብለን ያሰብነውን ይዘን እስክንመጣ በሰላም ቆዩልኝ። ሰላም ሁኑልኝ። ባባ